ውቧ ዘቢባ ጥንቅቅ ያለችው ቆንጆ የአረብ ሴት ለአንድ አስፈሪ መልከ ጥፋዛውንት ተዳረች ደጉ ንጉሥ መጥቶ ከዛ ረመን እስኪ ያስጥላት ድረስ ዘቢባ ብዙ መከራየች አለም በሐዘንም በግርምት ደግሞም በግርታ እየተመለከታቸው አንገታቸው ሸምቀቆ ውስጥ ገብቶ በስቅላት የተቀጡት ሰው ዘቢባና ንጉሱ የሚል ወለድ ጽፈው ነበር በዚህ ወለድ ውቧ ዘቢባ ናት አረመኔ ሹማግሌ አሜሪካ ደጉ ንጉሥና የመጽሐፉ ደራሲ ደግሞ ሳዳም ሁሴን አልተክሪት ናቸው ከዛሬ ሰላሳ ዓመት በፊት በውባ ዘቢባ ላይ ጦርነት ታወጀ ዘቢባ ኤን በሚል መጽሐፋቸው ራሳቸውን ደግ ንጉሥ አድርገው የሳሉት ሳዳም ሁሴን አረመኔው አረጋዊ ባሏት አገር ፕሬዝደንት ጆርጅ ደብሌ ቡሽ ዘመቻ ታዘዘባቸው የወርሃ መጋቢት መቅሰፍት ከ12 ዓመት በኋላ ከኢራቅ ወደ ሶሪያ ተዛመተ በሶሪያ መዲና ደማስቆ ዴራ ጎዳና የተለኮሱ ዓመፅ በመላ ሀገሪቱ ተቀጣጠለ የአእሳት ከ 6 1ሺ በላይ ንጹሐንን ፈጅቶ 54 ሚሊዮን የሶሪያ ሰቦችን ለስደት ዳርጎ ዛሪም አልበረደም የዛሬ 2 ዓመቷ መጋቢት ለኢራቅ የዛሬ 12 ዓመቷ መጋቢት ለሶሪያ የሀገር መፍረስ ጥንስስ የመካከለኛው ምስራቅ የሀያላን ሀገራት ግብግብ መነሻ የአሜሪካና የብሪታንያ በደም የተነከሩ እጆች ምልክት ሆነው ዛሬ ላይ ደረሱ ዛሬ ከሁለት አስርት ዓመታት በኋላ ሲኤንኤን ኢራቅን ያስታወሰ ሰፊ ቃለ መጠይቅ አልጀዚራም ሶሪያን ወደ ኋላ የሚያስቀኛ ተታ ይዘወጥተዋል በሲኤንኤን ዘገባ ላይ የቃለ መጠይቅ እንግዳ ሆነው የቀረቡት የቀድሞ የኤፊቢይ አባልና የሳዳም ሁሴን መርማሪ በገጠር ከተማ ከደሃ ቤተሰብ ተወልደው ያለአባት ካደጉት ሳዳም ሁሴን ጋር በነበራቸው የመርማሪና ተመርማሪ ግብግብ ስለ ኢራቅ ስለ አሜሪካ ወረራና ስለ ሳዳም ሁሴን አዲስ እውነቶችን አጋርተዋል መርማሪው ጆርጅ ፔሮም አሉ ሳዳም በአሜሪካ ወታደሮች ተማርከው ወደ አሜሪካ ከመጡ በኋላ ለመጀመሪያ ጊዜ ላነጋገራቸው ስገባ ይህንን አሉኝ አንተ ሊባኖሳዊ ነህ አንተ ክርስቲያን ነህ በቃ የንግግራቸው መጀመሪያ ይህ ነበር የንግግራቸው መጨረሻ ደግሞ በመርማሪው ፒሮ ጥያቄ ተከፈተ ከአምስት ወራት የምርመራ ጊዜ በኋላ ፒሮ ሳዳም ሁሴንን አለምን ያጠፋል የተባለው ጅምላ ጭራሽ መሳሪያ የት ነው ያለው ለምንስ መታጠቅ ፈለጋችሁ ሲል ጠየቃቸው የሳዳም መልስ ጅምላ ጭራሽ መሳሪያ ታጥቀናል የሚል ቃል እንጂ መሳሪያው ፈጽሞ አልነበረንም የሚል ሆነ የኢራቅ እውነት እዚህ ላይ ተጽፏል ዘጋርዲያን እንዳሰፈረው የአሜሪካና የአጋሮቿ ኢራቅን የመውረር ምክንያትም በዚህ ቃል ላይ ያርፈዋል ይኸው የፕሬዝደንት ቡሽ ቃል ደግሞም እነሆ የፕሬዚደንት ሳዳም ሁሴን ኑዛዜ ሳዳም ለመርማሪው እንደተናገሩት በ20000 ዓ ም ባደረጉት ንግግር ኢራቅ የጅምላ ጨራሽ ጦር መሳሪያ ባለቤት መሆኗን አወጁ ይህንን ያደረጉት ኢራንን ለማስፈራራት ነበር ምክንያቱም በ9ጠ8ዎቹ ኢራቅና ኢራን ስምንት ዓመታትን የፈጀ የመሬት ይገባኛል ጦርነት ከፍተው ብዙ ሺዎች አልቀዋል በዚህ ጦርነት ማብቂያ ላይ ኢራቅ እስከ ቴሄራን ድረስ ዘልቆ የገቡ ሚሳይሎችን በመተኮስ ኢራንን ዝም እስከ ማስባል ደርሳ ነበር ኢራንም የኢራቅን ያህል ተወንጫፊ ሚሳይል በወቅቱ ስላልነበራት የአጻፋ ምላሽ አልሰጠችም እንዲያውም ተገዳ ወደ ድርድር መጣች ሳዳም ሁሴን ይህንን የዘመናዊ ጦር መሳሪያ የበላይነት ትርክት ማስቀጠል ይፈልጉ ነበርና ከአምናዊ ይልቅ አሁን ብርቱንን ለማለት ጅምላ ጨራሽ መሳሪያ ሳይቀር ታጥቀናል ሲሉ አወጁ የአረብ ብሔርተኝነት አቀንቃይ መሪዎችና መንግስታትን ነቅስ ለያዘችው አሜሪካ ይህ ጥሩ አጋጣሚ ነበር እናም ኢራቅ ለዓለም ስጋት የሚሆን ጅምላ ጨራሽ ጦር መሳሪያ ታጥቃለች በሚል ክስ ከብሪታንያ ጋር በመተባበር በባህር በምድር በአየር ኢራቅን አዋከበቻት ዘመቻ ኢራቅ በሁለት ሳምንታት ውስጥ ተጠናቀቀ ደጉ ንጉሥ ዘቢባን ከአስፈሪው ሽማግሌ እታደጋለሁ ያሉት ሳዳም ሁሴን ተንበረከኩ በፈረንጆቹ አቆጣጠር ህዳር 6 2016 እኔ የቆንጆዋ ዘቢባ ኢራቅ ጠባቂ ንጉሥ ነኝ ያሉት ፕሬዚደንት እናንተ መልካም እና ነብሴን ለሩኅሩኁ ላመነ ሁሉ ለታመነ አምላክ አደራ ሰጥቻለሁ ፈጣሪ ታላቅ ነው የሚል ቃል ሰጥተው አንገታቸውን ወደ ተንጠለጠለው ገመድ አስጠጎ ተፈጸመ ከፍጻሜው በኋላ ጥያቄ የተነሳ አሜሪካ ሁለት ትሪሊዮን ዶላር ያፈሰሰችበት አራት ሺህ ወታደሮቿን የሰዋችበት ብዙ ሺህ ኢራቃውያን ያለቁበት የኢራቅ ወረራ ምን አሳካ የብሪታንያ መንግስት ኢራቅ ኢንኳይሪ ብሎ ባሰናዳው ጥናት አራት እውነቶችን ገልጧል ቀዳሚ እውነት አሜሪካ መሆነች ብሪታንያ የራቅን ጉዳይ በሰላም ለመፍታት እስከ መጨረሻው አልተጓዙም ጉዳዩ በሰላም የሚፈታ ሆኖ ሳለ ጠቅላይ ሚኒስትር ብልየርና ና ቡሽ ቸኩለው ወደ ጦርነት በመግባት ሁለንተናዊ ጉዳት አድርሰዋል ከሁሉም የላቀ እውነት ደግሞ ኢራቅ የተወረረችበት ሳዳም ሁሴን ላይ የተዘመተበት ጅምላ ጨራሽ መሳሪያ በምድረ ኢራቅ አልተገኘም ስለዚህም ኢራቅ በከንቱ ወድማለች ኢራቃውያንም እንዲሁ ደማቸው ፈሷል ዛሬ ኢራቅ ለገባችበት ያላባራ የእርስ በርስ ጦርነት ዋናው ምክንያት አሜሪካ መራሹ ወረራ ነው ይህ እውነት በወቅቱ ወረራውን ባገዙት የብሪታንያ ጠቅላይ ሚኒስትር ቶኒ ቢልየር የታመነ ነው የሳዳም መርማሪ የመጨረሻ ቃል አሜሪካ ኢራቅን ስትወር ስለ ወረራው እንጂ ከወረራው በኋላ ስላለች ኢራቅ ደንታ አልነበራትም ቢያንስ ከሳዳም መውደቅ በኋላ ኢራቅን ሊጠብቅ የነበረውን ብዙሹ ጦር በግብታዊነት ሲበትኑ ይህ ጦር ተበታት ነው የጦር አለቃ በመሾም ኢራቅን ወደ እርስ በርስ ጦርነት እንደሚከታት አላገናዘቡም ዛሬ ከዛ ወረራ ሀያ ዓመት በኋላ ጠንካራ ማዕከላዊ መንግሥት የነበራት ኢራቅ የጦር አበጋዞች መናኸሪያ የአሸባሪ ቡድኖች መፈንጫ ሆናለች ይህ በሊቢያም ሆኗል የታሰበውን ያህል ማዕከላዊ መንግስቱን ማፍረስ ያልተቻለው በሶርያ ብቻ ነው ሀያ ዓመት ለኢራቅ 12 ዓመት ለሶሪያ 11 ዓመት ለሊቢያ በአሜሪካ መራሽ ወረራ በሩሲያ መራሹ የመንግስታት ድጋፍ በነ ቱርክ ዩናይትድ አረብ ኤምሬትስ ና ግብፅ ፍላጎት ሀገራቱ ሀገር ለመሆን ይጣጣራሉ ዲሞክረሲን ያመጣል የተባለው መንገድ ግን ሀገር የማሳጣት ጫፍ ላይ አድርሷቸዋል